ያው የሚያስጨንቀ ብዙ ጊዜ የሚባለው ምንድነው አንተ ሳትሆን ቤተሰብ ነው የሚታሰር ለዛ ይነሱ ነው የሚያስጨንቀ ወዳጅህን ታውቃለህ አንተ በወደክሰት መጥቶ የሚያይን ሰው ታያለህ ጨቅጨቃ ሴት ዲታርግ ታውቃለህ በጣም ኖር የተወደዳችሁ የፈገግታ ሪያክት ተከታታዮች እንዴት ናችሁ አሌክሳንደር ባላለሁ ከብዙ ጊዜ በኋላ ነው በዚህ ቻናል ተመልሼ የመጣሁት እንደገናም ደግሞ በአዲስ ሾው በአዲስ ይዘት ነው የመጣነው የዛሬ እንግዳችን ቶሚ እኔ ከብዙ ጊዜ በኋላ ነው በኢንተርኔት የመጣው ስንት ወር ሆነ አይ ኦልሞስት 3 ወር እኔ 2 አመት አንተ 2 አመት እኔ 2 አመት ከምር አዎ የጠፋው መስለማ ሁለት አመት ዩቲዩብ ቪዲዮ አልሰራውኝ በመሃል አንድ ቪዲዮ ቼክ አድርጌሃለሁ በመሃል አንድ ቴክስት አድርጌል ምን ሆነ የጠፋው ቪዲዮ ቴክስት አድርጌል ኮሮ ሰው ጠያቂ እኔ እናንተ ስንት ጊዜ ነው አብረን ቪዲዮ ከሰራን በጣም እሱ ቪዲዮ የጀመረ አካባቢ 6 አመት እናም 4 አመት ከምናምን 4 አመት አዎ በጣም ሩቅ ነው ይመስል አዎ በጣም ካቢ አቢኛ ባይን ነው እዛ ነበር ከዛ በኋላ ለምን አልመጣም ኮንቴንት የካፕል ነው እኔ ደግሞ ያው ነበር አካባቢ ግረኝ ነው ፍቅረኛ ስኪዝ ድረስ እየጠበቀ ነበር ስኪዝ ልክ ሲይዝ ሲይዝ ደግሞ ስካቀርቦ አልጠበቀኝም አዲስ ሾው ነው ሁለት አይነት ህጎች ወይም ደግሞ ስታይሎች አሉት የመጀመሪያው የአንድ ደቂቃ ጥያቄና መልስ ነው የአንድ ደቂቃ ደግሞ 10 ጥያቄዎች ጠይቃለሁ ያለምንም ማሰብ ቶሎ ቶሎ ትመልስልኛለህ ማለት ነው ሁለተኛው ደግሞ ሰፋ ብለን ዘና ብለን የምንጫወትበት ሲሆን እሱም በኢሞጂ የተወከሉ ጥያቄዎች አሉ። ልክ ኢሞጂውን ስክሮል ስናደርገው ኢሞጂው የሚቆምበት ቦታ ላይ ጥያቄዎች አሉኝ እናወራለን ማለት ነው። ግልጽ ነው? አሪፍ። የመጀመሪያ አንድ ደቂቃ ጥያቄ ነው ቶሎ ቶሎ ነው የምትመልስልኝ። ከቤተሰቦችም በጣም የምትወደው ማለት ነው? እናቴ። ለመጨረሻ ጊዜ የለቀቀው ቪዲዮ ምን ነበር? የሙዚቃ። ስንት ጊዜ ታስረታቃለህ? ሁለት። ከሴት ጓደኞች መሃል ለፍቅር የምትመኛት ሴት አለች? የለች። ስንት ኤክስ አለ? የምታደንቀው አርቲስት አምሮ ላይ መጣው ታምር አደስተ በፍቅር ግንኙነት ላይ ይቅር የማትለው ጥፋት ምንድነው ውሸት ጨቅጨቃ ሴት ዴት አድርገህ ታውቃለህ በጣም ጸጉርህን ተቆረጥ ከምትባልና ቲክቶክ ከምታቆም ሁለቱንም አላቆም አንዱ ቢባል ግን ጸጉርህን ተቆረጥ ዩቲዩብ ላይ መስራት ይችላል ዩቲዩበሮች ቲክቶክ ብዙም አትወዱም ማለት የምን ሱስ አለብ ምንም በጣም አልፈጣም ነው ያዘገብኩ የፍቅር ሱስ ማስቀር ማስቀር ሱስ ወደ ቀጣዩ ጥያቄዎች እንሄዳለን ይሄን ረጋ ብለን ነው የምናወራው ሶ ፕሌይ የሚያደርግ ፕሌይ አድርጊውና የሚቆምበት ቦታ ላይ ኦኬ በዛ መሰረት ጠይቃለሁ ጥያቄው እሺ ምን ይመስላል ቤተሰብ የቤተሰብ ሶ ስንተኛ ልጅ ነህ የመጨረሻ ልጅ የመጨረሻ ልጅ ስንት ናችሁ ቤተሰብ አምስተኛው ነኝ ሙሉ ቅርብ ቤተሰብ ነኝ ማለትም ከአክስቶቼ ጋር ከአጎቶቼ ጋር ምናምን ከአክስቶቼ ልጆች ጋር አንድ ላይ ነው ያደግነው ማለት ይቻላል ቅርብ ነበር በየጊዜው ማህበር ምናምን ስላለ የሚያገናኘን ነገር ስላለ ክሎዝ የሆነ ብዙ ነበራችሁ ማለት ነው ቤተሰቦች አንድ የሚስማሙበት ባህሪ ቶማስ እንዲህ አይነት ሰው ነው የሚሉት ምንድነው አንድ በቃ ቶማስ ምን አይነት ሰው ነው ብዬ ብጠይቃቸው ቶማስማ እንደዚህ ነው የሚሉት ሁሉም ያ ግን ይመስለኝ ቶማስ አስተዋይ ልጅ ነው ታው አይነ ተማመንበት አስተዋይ ልጅ ነው በኔ ኮራሉ ያስባል በጣም ሲስክ ሲጫወት ሲያለግጥ ምናቀው ሰው ከሆነ ጊዜ በኋላ ደግሞ አልቃሻው ነው መጣ እና ምንድነው ምክንያቱ ማለት እኔ ራሱ ለመጀመሪያ ጊዜ ሳየው ቪዲዮ ይሁን ደንግጫለሁ ኦኬ ደንግጫለሁ ማለት በፊት በጣም ስታለግጥ ሁሉ ነገር ላይ ስትቀልድ ነው ማቀ የሆነ ሰዓት በኋላ ግን ትንሽ ነገር የሆነ ሰዓት ላይ ሎስት ሞመንት ላይ ነበርኩ ትንሽ ልካል ነበርኩ ማይምሪዬ ምናምንና ከዛ በኋላ ያ ትንሽ ሆዲ በሰን ጀመር ምን ነበር ከሳይካትሪስት ጋር ነው ማወራው እሱን ግን በጣም አው አንደኛው አያቴ ካረፈች በኋላ ነው ሌላ ደግሞ ብዙ ችግሮች ተደራርቦብኝ ስለነበር ያንን መቋቋም ስላቃተኝ ትንሹ ነገር ሆዲ አስብሰኝ ነበር እንዴዛ አሁንስ እንዴት ነው አሁን ላይ ሰላም ነኝ አሁን ላይ በጣም ሰላም ነኝ ሰው ከማዘር ጋር ቪዲዮ መስራት የጀመርክበት ነገር ታስታውሳለህ አዎ የሆነ ስኪት የሆነ ቪዲዮ ነው
تنيش إن دفاعي نعكر أصلاً متالي أنا أستي ما زر بتأيك أشي تلاقي عليك بيت هيك وات إيش مين درام الوالج سكرت أتوري وأنا متاتشو يوم يوم فيديو من ده سنو سيس ليج بيت بيت بتشيني إنها بلاين لو تأصل ما زر أتو تام لاين بيت هيد كيف لا أستكاكل ما أستي إيه مجمع فيديو سن كذا سنيف نبر وتيتو عارف نبر هذا ما عارف نبر عارف نبر كان يبلي ما زر أنا مثل ميودات بزو فيديوهين ما زر قار مسرات جمرك ألف ألف أم دعمو بيت سبوتشين ماس جبات جمرك يلدت وين مكنيات وتشين بام بامير قد بزو جزي أباتهن ست أسجبا وأنايم يتلا يوم مكنيات على نو فازر بزو فيديو لي إنترستر يدلم كن على بزو فيديوهين كان جزي بوهلا إيفنت لا من أمسيون على جن إن ده كونتنت تشاتشول كونتنت لا يا سو فكرني يا مسو أم مازر إنترتينمنت لا شيء قليل باتن فازر دمو سراو إنتن توريزم من أمسيون سو مورف باكغراوندن جن أنداندي على أنداندي جابا هذا ماري إيشي وده كتايو إيموجين نقول إيشي يا كلين إيموجي ترافل كترافل قاعد تجناني تيجي أكيد وتشنت أي كهالو. لما جم ركزي وده كتم ككتم يبدأو كأدرس أو أوتش ستوتا يثنى بريدكو. آه صح. ويتبقى بس كيد كباشو بتوتش. بتأم متودونا يتلي يتزت على اللي بوتا. أربعة منش تام مرتبة بوتا. أربعة منش تام بسيرلا. سكون سوستي جالو. باونو ما راتني يا ميد بلان على إنك قارني هتشيكا. أرومين تام عارف بوتها من نيت اللي جينا كراغيني. أي إن جا بوتهاو بتاعي ريلاكس لما أرجع من الشغل أربعة من جانا. ليلا أنكوبر تمشي توني. أنكوبر هيجا لكم أربعة من جيجن إني متى ذات سمتوني أكاد. يوم نجزي هيجا نبر بت أم. بيا سوستي هيجا لو سوستي متى ليا كونتينت سرتشيني متوت. سوستي سميتو عن داينس نو. عن داينس نو. أوه نايس. نزام. بس را أقعد أميس لما جم ركزي وده كتمي ككتمي بتاعو يتنبر. سرع لما سرعت تكفل بعد شو من عام الديونيش لك مكالي مكالي وتحشو نبر كعندامت كتماركو بهلا دسيلة لميلو دسيلة سيون دنانش ميلو سيلكك لجنا هيدن كونسرت تزاقربا كونسرت اوكي سرعت تحشو نبر لجنا اوكي انديت نبر اكسبرينس وبتام عارف نبر ميا كاين يميودين ازب سلا نبر لاني تمشتو بلو قوتش لاي ولي منشن سلم نتادرقو اندقنا متسارام نبر عارل كزا عندي تماري نبر كارلا زان دامت تماري يا ويزدرال موريتشي ودا يونيتي يونيتي نيجي مبرك اوكي شي تشينيوات نشكرا تاقبالج من اين تيموجي نشي كونتنت نعم كونتنت كريترون سوية عند سامون كالجينة قادونيو تشيغا بتام بوبلارو ناتشو نبارا ما تسروت موزيكا إلام ما تسروت فيديو إلام سو انترنتو بمولو بنانت عجاجر فيديوش يتمولا نبارا بوزم سو اندى اي سارام نبار دفرو مالذي سو لم درمه كتالي عالشالو يا راسات شنن بازم موكر بمهالم يالو تنناقر اندى بريكنا اني مكوطرة بارغت يما ملاسم يالا ملاسم probability هالو قن وانهم دنو individuallyم ترونن individuallyم دمو يعلن connection سلامنن وانو أصلاً. so عاون نسيه ما قتلت أصفاله. أكسون إخزابير نعم ياكم. إني تجنانين كورا وريت من أرك سويش ياو تجنانين من آمن إسلا سلام من نورالن. يعني سمون على مقبات تفترون برا بجلس على لا بجلس التورا التورو توم ألف اللي قاتشو من برا. ناوي أسفل لكم من دون تكال. وأنا وصوم وقال بتي ما سو يعني عندني ما تفون أجر السوشيال ميديا اللي سين نسو من ملالس من منام يعلها ينبرها نمي ميج يا تفعلنا عندزيو أستلا على قيني يا تام ترونه يا سوالي سوشيال ميديا هم اللي على موتاتهم هون عندنا على ما كتلم ردت فاتشوال يا من من أجر بتعم بزوم تفون أجر على ما نورو ميتك مول عندزي عندزينا كقعدين يوتشي فيديو مسرات كقوم كمهلا ألف ألفو على أجر فيديو تشين عندنا على مونت ألمان كذا بيت سوتشين ده ميفلت ماوك جمرن عارلا كذا سون مورا عليه كبتن مالت بتعم ويا سون ده مو بتعم تير بتعلى بياس بينا برنا السلام جنو يقاموا إذا بيت سوتشين مهالس كرمي لو سؤال فيديو سيجوا كتبوسات بوهلا بالجوان ورو نزيع الكل هنا ونمي يلم جن عندي من درو بزوم كرتاش فيديو تشارل مالك عاد
كان كجيزي كجيزي على ما متشاتنا يعني راسي مدمو رفت مفلق بس اسلاله كلو النجر بوست مارق مالفلق بس اسلاله نو انجي almost everything it كرزالونا لو دفيت دوكيومنتري ماسكمتاچو بزو فايلوش سلالو لذا لذا لازم بلاك كرزاله سو لم دوت على نسوم فيديو مكرزون يا almost all on on مندنو عند عند مولو كونتنت اندايون አቀላቀዬ ነው ፖስት ማረገው የጓደኞቼንም እናምን እንደ ሳምንት ወር ወር ቪሎግ ነው እንደ አንድ ላይ ፖስት ማረገው ከዚህ በኋላ ማለት ነው አ እንደዛ አይነት ቪሎጎች ነው የሚሆኑት ቪሎግ ከሆነ አንዱ ብቻውን በጣም ሚስብ ካልሆነ በስተቀር አንድ ሙሉ ኮንቴንት አይሆን አሪፍ ነበር እሱም ራሱ ግን የቤተሰቦች ጋር ያለህን እንትንም አይ ሲሲኖር ሴሬሞኒ ሲኖር ነው ግን ሴሬሞኒ ብቻ ነው እንደዛ ነገር ያ ሁሌ በየወሩ እንገናኛለን ኦኬ ለዛ አሱን እሱን ብቻ ነው ተቀርጸው እስክ ዶክመንተሪ ስትለይ ሌላም ነገር ስታደርጉ ተቀርጻላችሁ ለምሳሌ ኖርማል ህይወታችሁን ስታደርጉ ለመቅረጽ ካሜራን ለማንሳት ምክንያት የሚሰጥ ምን የተለየ ነገር አለ እስኪ አንጀ መቅረጽ ስለሞድ ግዴታ ያ ነገር ሲፈጠር ብቻ ሲሆን ሞመንቶችን ለመቅረጽ ወይ ስልኬም ወይ ካሜራዬንም ማንስቼ ቀርጻለሁ ሶ በዛ ሞመንቶች ላይ አንድ አንዴ ምንድነው ጥሩ ነገሮች አሉ ሶ ዶክመንተሪ ለመስራት አሰብ ስለላኝ እዛ ውስጥ ቢገቡ ሞር አሪፍ ነው አንዳንድ አንሲን ሞመንቶች ሲሆኑ ዶክመንታሪ ላይ አዎ እሱ በጣም አሪፍ ነው ለዛ ነው ፓሮዲ መስራት ጀመርክ የመጀመሪያው ማሪፍ ነበር በቅርብ የለቀከውም በቅርብ ስለ ሁለት አመት ሆነ የልጅ ማይክ የልጅ ማይክ አዎ እሱ እንደ አዲስ ደሞ እሱ ማሪፍ ነበር እንዴት ነው ማን ነው ማን ላይ አይነህን ጣልክ ፓሮዲ አለ ብዙ ሰው ላይ መስራት ይችላል ስለባሽ ስለሳ ባለ አምሮ ላይ ያሉት ማን ማን ናቸው አብዛኛው ዘፈን ግን ለፓሮዲ አይሆንም አሁን ላይ ያሉት አሁን ላይ ቀልድ ነው ይመስል አንዳንድ ዘፈኖች ራሳቸው ፓሮዲ ይመስሉት ፓሮዲ ሊሰራባቸው የምችላቸው ሙዚቃዎች ደግሞ ክሊፕ የላቸው አብዛኞቹ ኦኬ በጣም ፖፑላር የሆኑት ማለት ፖፑላር የሆኑት አብዛኞቹ ክሊፕ የላቸው እንጂ አያ አይቀርም መለስ ብየም ቢሆን የድሮቹን መስራት አይቀርም ኦኬ አዎ አይ እሱን ልትመጣበት በጣም አሪፍ ነው ቢያስባለሁኝ ሶ ለመጨረሻ ጊዜ ቪዲዮ እየሰራው የታላቁ ሩጫ ጋር የተያያዘ ነው ከዛ ብዙ ዜናዎች መስማት ጀመርን ምንድነው በትክክል የተፈጠረው ለካ ለካ አሪፍ ቪዲዮ ነበር ቪዲዮ ያምራል በርግጥ እኔ ቪዲዮ ካላያችሁት እዚህ ቪዲዮ በጣም ጸደይ ቪዲዮ ነው በቃ አይቻለሁ ቪዲዮ ተይዞ መጠይቅ ባለብኝ ያ ነገር ተጠይቄ ወዲያው ነው የፖስትከው ቪዲዮ ቪዲዮ ነው ዩቲዩብ ቪዲዮ ኦልሞስት እሁድ ነበር ሰኞ ነው የፖስት አድርጌያለሁ እሺ ሰኞ ነው የፖስት አድርጌያለሁ ዩቲዩብ ቪዲዮና በመሃል እዛ ቦታ ላይ የተባሉ ነገሮች አሉ ተብሎ በዛ በዛ ነው ግን ያው እንደ ተጠይቄበታለሁ ምን ተፈጠረ ቤት ነበርክ ወይስ ስትከታተል የነበረው ወይስ እስር ቤት አይ በቃ እስር ቤት ሆነ አንድ 60 ምናምን ቀን ኦኬ 60 ቀን እዛ ነበርክ ዋናው ምንድነው እኩልነትን ምናምን መታየበት ቦታ ነው ኦኬ እስር ቤት እኩልነትን ፍቅርን ታይበታል ተማርበታል እንደዛ ብዬ ነው ማሰብ ከዚህ በፊትም ማለት እስር ቤት ገብተህ ታውቃለህ ሶ መጀመሪያ ነበር ኤክስፒሪንስ ምን አይነት ነበር ልክ ስትገባ ምን አይነት ስሜት ነበር እዚህኛው ላይ የመጀመሪያው ላይ ያ ተደነግጣለ ያ ሁሉም ሰው ደንግጦ ነው የሚገባው ተደነግጣለ ላ ስለማታስበው እንደዚህ አይነት ነገር አጋጥመኛል ወይስ ስለማታስበው ተደነግጣለ አንከባከባ ለዚህ ያለ ሰው ያው እንዳትረበሽ ምናምን አንተን የሚንከባከብ ብዙ ሰው አለ የለም ተመሳሳይ ነው እዚህም የሚንከባከብ ሰው አለ ፖሊሶቹም ምንም ሁሉም ጥሩ አመለካከት ያላቸው ሰዎች ስላሉ በውስጡ እነሱ ይረዳሉ ሚኖር ጭንቀት ሚኖር ምናምን አለ ግን ኖርማል ነገር ነው ያጋጥም ነገር ምን ታስባለህ እዛ ውስጥ ሆነ ያው የሚያስጨንቅ ብዙ ጊዜ የሚባለው ምንድነው አንተ ሳትሆን ቤተሰብ ነው የሚታሰረው ለዛ እነሱ ነው የሚያስጨንቀው ጓደኛ ምናምን እነሱ ነው የሚያስጨንቀው ሞሩጪ የምታስበው ሞር ማዘሬ ነው የሚያስበው እሱ በየጊዜው ሰው የመጣ ይጠይቀህ ነበር ያ እንዴ ሰው በጣም ይጠይቀኛል ሰው እንኳን እግዚአብሔር ይመስገን ጓደኞች ምናምን ያ ምንም ያሳፈረኝ ጓደኛም ቤተሰብም የለኝ ትማርበታለህ ስለ ወዳጅህን ታውቃለህ አንተ በወደክሰት መጥቶ የሚያይን ሰው ታያለህ በጣም እንጃ ለነሱ አመሰግናለሁ ነው ለብቻ በደንብ አመስግኛቸዋለሁ ሁሉም እቺ ጥሩ ጥያቄ ተመስል ልብ ቅርጻል እሺ አዴ ከዚህ በፊት የአንድ ደቂቃ ብሬክ አለን እንደቀድሞ ማለት ነው
كاريج مايك ناكديديو يمان ارناجنا تومو يمچوني اندرون بتل ديج مايك تينيش ماشي انت لاي كتقلدو قلدوچ ياساغا يونه غزي يونه فوتو بوست ارغي فوتو كابشن ايلي كمباري كاديس اول منغدوچ يسفالس من مسفات بتا 103 سايشام يكوركوما ادنا بلاي سايشام يكوركوما ماشي اي يوتيوبر اي اي يوتيوبروچن سرا يتكال بلا تحسبالنا ودفيت ايتكا بيوت سلالوه ነገሮች የምታመሰግንበት ወይ የምትደሰትበት ቢያንስ ሁለት ነገር ይሁት በቃ ስላሉህ አሁን በጅህ ላይ የሰው ፍቅር ኦኬ አንድ እና እናቲ በጣም ደስ ይላል አሁን እየሰራ ያለውን ስራ ባትሰራ ምን የምትሰራ ይመስላል ስል እሺ ሰከንድ ያለቀብነ ሳታደርገው ማለፍ የማትፈልገው ስካይ ዳይቪ ደቃል ቃል ግን ሁለት ሰከንዶቹ አልቀዋል ሶስት ጥያቄዎች አሉ ግን በዛው ፍጥነት እንቀጥል የምታደንቀው ቲክቶከር የትነት የትኛውን እድሜን ተወደዋለ እስካሁን ከኖርክበት 24 የዛሬ አመት የዛሬ አመት ኦኬ ሶሻል ሚዲያ ላይ ማየት የምትወደው የሚያስደስተ ሰው ነብይ ነገሮች የነብይ ኑር ኮንቴንት ይመቸኛ በጣም ደስ ይላል ምን ያስከፋል ከሰው ጋር ለመገናኘት ማለት ከመቶ የምትወደውን ሰው ማጣት ነው አንተ ሰው ተወዳለ ያ እንደሱ ነው ደጋግሞ እንዴት ነው ለብዙ ልብ ቅርጽ ነው ቅርጽ ላይ ያለኝ ከመውደድ ጋር ተገናኘ ስለሰው መውደድ የምታወራበት እሺ የመጀመሪያው ጥያቄ ማን እንደሆንሽ ታውቂያለሽ የምትላት ልጅ አወካታ ሁን አዲሷን እሷ ማን እንደሆነች ካወቀሽ በቂ ቀለበት ካሰርክላት ልጅ በፊት አሪፍ የሚባል የፍቅር ኤክስፒሪየንስ ነበር ወይ ረጅም የምትል ነበርኝ በምን ታዋቂ ያለህ ነው ወይስ የመጀመሪያ ሃይ ስኩል ከዛ ከሃይ ስኩል በኋላ ደግሞ አንደ ከዛ ነው ረጅም ጊዜ በኋላ ቆይተ ነው ሌላ ረጅም ብሬክ በኋላ ነው ኤክስ አንድ ሚዲያ ላይ ወጣ እሷ የተሰማትን ተናግራለች ባንተ በኩል ያለውን ነገር በተወሰነ መልኩ መናገር ትችላለህ? አያስፈልግ ከዚህ ፊት ምን እንዳልኩት? ኦኬ አያስፈልግ ያ ካለፈ በኋላ ምንም ምን ያክል ለእውነት አለው? አይ ምንም አያስፈልግ ስለኔ መጥፎ ነገር ተወርቷል እንዴ ዛሬ? አይ ደግሰው ነው ከዛ በጣም እንደዛ ደግሰው ነው አይ እኔ ብዙ ነገር አንዳንዴ ምንድነው? አንድ ነገር ለካለቁ በኋላ ስለዛ ነገር ማውራት ብዙም ጥሩ ነው ያላስ ቲክቶክ ላይቭ ላይ አይቻለሁ አይ በፍጹም አላወራም ምናምን ያለ ስለዛ ነገር በቃ ጥሩም ሆነ መጥፎ ነገር ማውራት ከዛ በኋላ ካለፈ በኋላ ባይወራ ጥሩ ነው ይያስባል ሌላ መመላለስ ነው የሚሆነው እንዳልኩ አሁን እንዳይመታ የሆነ ቲክቶክ ላይ ምናምን የሚጣሉ ሰዎች እና እንደዚህ አይነት ፖስት መግባስ ለማልፈልግ በቃ አልፏል በዛ ጊዜም ጥሩ ነገርም መጥፎ ነገርም ነበር አሁን ግን የተሻለ ሰላም ነኝ ጥሩ ቦታ ላይ ነኝ ያለሁት ሰው ወደዛ ነገር ተመልሼ መግባቱ ብዙም ጥቅሙ ስላልታየኝ ነው ይቅርታ ያስከፈውት ሰው ካለ በዚህ ባለመናገሬ ግን አለመናገሬ ጥሩ ነው ያስባሉ መውጣቱን ፈልጋው ነው ከኮንተንት ጋር የተገናኘ ነው ሷን ላይቭ ያወጣሃት ለትረስት ያው እኔ ምስለምታውቅ ብዙ ጊዜ አንዳንድ ሰው እኔ እንደ ፕሌየር የሚያስበኝ ሰው አለ አይደለም አንዳንድ ሴት ደግሞ ፐብሊክ ላይ ሆነ እንደዚህ ቪዲዮ ላይ ወይ ሷን ሜንሽን ካላረክ ጥርጣሬ እንዳይኖር በሚል ከዛ በኋላ አውርታችሁበት ነው ጉዳዩ ከዛ በኋላ ከወጣ በኋላ አንዴ አናውንስ ማድረግ ከጀመርኩ በኋላ በቃ ኦኬ ኮንቴንት መሆን ይችላል ያለፍኩት እንጂ መጀመሪያ ፕላኑ ግን ነው አናውንስ አድርገ ወደ ስራ መከተል ነበር እንደ ስራ ሳይሆን በቃ መሄድበት ቦታ ላይ ፍቅረኛ ከያዝኩ መሄድበት ቦታ ላይ ስለመወስጣት እዛ ቦታ ላይ ስለምትኖር ኦኬ ከገባች አይቀር ትኖራለች ታይትሉም ፍቅረኛ ይላል ይወዳል ሰውም እንደዚህ አይነት ነገር ግን ይሄ ለኮንቴንት ናም ፐርፐዝ አልነበረ መጀመሪያው ከትረስት ኢሹ ጋር በተገናኘ ፐብሊክ ማድረግ ያለብኝ ነገር ስለተባለ ሶ ያ ብቻ ነው ምክንያቱ ሌላ መንገድ አልነበረም ፕሮፋይል ማድረግ እኔ በቂ ሊሆን ይችላል ግን ለተቃራኒ ወገን ግን ያ ነገር በቂ ላይ ነው ይችላል ጋባኝ እሺ አሁን አ መታየት ምናልባት ካንተ ጋር መታየት የሚፈልግ ሰው አለ ላይክ እርግጠኛ አንተ እንደሆንክ ምናምን ሰውም ያቅም የሚፈልግ ሰው አለ ስለፈለኩ ስለነበር እሺ ብዙ ጊዜ በተለይ ቤተሰብ ያቀዋል ጮኛ ሆና ነበር
እና ነገሩን በሽማግሌ ከተከደበት ብዙ ችግሮች ይፈታሉ በእኛ ሀገር ወይስ ሞከራችሁ አንዳንዴ አይ እኔስ ከጥግጅ ሄደናል አይጃል ግን አንዳንዴ መቆም ያለበት ነገር አለ ያን ደሞ ከፈጣሪ ጋር ከበጸሎት ትችታልፈዋል ከዚህ በኋላ ጓደኛ ስትይዝ ይቅርታል ጠይቀ ስትይዝ ልበል ይሄ ቢሆን አለጭራሽ አልያስኩም አልያስኩም እሺ ከዚህ በኋላ ትዳርም ይመጣል ወይም ደግሞ ጓደኛ ልትይዝ ትችላለህ በሶሻል ሚዲያ እንደዛ አይነት ኮንተንቶችን ልትሰራ ትችላለህ ብለህ ታስባለህ ከዶክመንተሪውን ተው እሱ ሊኖር ይችላል ምን ስለማስብ ነው ፕራይቬት ሞን መሰለኝ እንደ ቀድሞ አይነት ጥያቄዎች ቢመጡበት ማን ያለ ሊኖርኝ አይኖርኝ ኖ ኖ ኖ ተረታሬ ለምን እንትን አላልከኝ ምናምን የሚለው አይ እንግዲህ እመኝኝ ትረስት ነው ፍቅር ላይ እኮ ትረስት አይደለ አንድ ነገር የሚመሰረተው ፍቅር የሚመሰረተው በትረስት ስለሆነ መጀመሪያ ምነቱ ነው ካመነቺ ከኔ ጋር መታየቱን አቲ የተለያያችሁበት ምክንያት እናንተ ታውቃላችሁ ሶሻል ሚዲያ ስለወጣችሁ ያ ምክንያት ተፈጥሯል ለታስባለ ወይስ ባትወጡም ያ ነገር ያለያያችሁ ነበር ያ ነገር ሶሻል ሚዲያ ላይ ባንወጣም የሚፈጠር ነገር ነው የሚፈጠር ነገር ነው ሰው ብዙ ጊዜ ሶሻል ሚዲያ ላይ ወጣ ፍቅር ምናምን ብሎ ስለሚል ነው እንጂ እኔ በዛ አላም ሶሻል ሚዲያ ላይ ስለወጣ ሳይሆን ፍቅር የሚመሰረተው በትረስት በእምነት ላይ ነው በእውነት ላይ ነው የሚመሰረተው ሰው ምንም ሆነ ምን አታመልጥም እውነት ብትደበቅም የራስህ ትወጣለች ሰው ሶሻል ሚዲያ ምናምን የሚለው ነገር እንደ ከበር ነው እንደውም ላይክ ነው ያው ግን ምን ብለን ያሰብን ይመስላል ላይክ አለ ኮሜንት ነገር አለ አዎ ትችትናም ሶሻል ሚዲያ ሚል እንትን አጣው ኦኬ አይከን ኦኬ ሶሻል ሚዲያ ነኝ ሶ ዝም ብለን ሶሻል ሚዲያ ለማለት ነው ኦኬ ሶ ሶሻል ሚዲያ ላይ አንድ ሁለት ነገር በተደጋጋሚ አንተ የምትባለው ነገር አለ ሷን ለመጠየቅ ነው ኦኬ ሳምሪ ጋር ይጠረጥሮሃል ሰው የልቡን ሲነግሩት አረ እሺ ጠረጠሩኝ ያ ቀጥታ ራሱ እንደማነበለህ ማለት ነው ሳምሪ ጋር ይጠረጥሮሃል እንዲያውም ቀጣይ ቀለበት የሚደረግላት እሷ ናት ይሏል ቢት ኮሜንቶች ያየው ነበር ግን አንተም ገጥሟል ያ ኮሜንት ላይ አለ ሰው ከምን አገናኝተት ነው አላቀ አቆ ብዙ ሴት ጓደኞች አሉ ብዙ ሴት ጓደኞች አሉ ከእያንዳንዱ ላይ እያንዳንዱ ሴት ጋር መሰረው ኮሜንት ስር ብገባ ስለ እያንዳንዱ ሴት ኮሜንት አለ እሱ ገባኝ አለ እሱማ ኖርማል ነው ሁሉ ሰው ሲገባ ግን ሳምሪ ላይ ግን ከሁሉም ግሩፕ ሶስታችሁ ሁሉም ጋር ስትሆኑ ግን ሳምሪ ላይ ነው ፎከስ የሚያደርገው አላቀም ግን ኢቭን አሁን ከእያንዳንዱ ሴት ጋር የሆነ ቪዲዮ ሰራ ከሆነ ሴት ጋር ኦ ከእንትና ጋር ምናምን ሚል በጣም ይበዛል እንደ ቫይራል አወጣጡ ነው እንጂ ምናልባት ከሷ ጋር ሰራ ሞር ቫይራል ከወጣ ለዛ ብዙ ጊዜ ሷ ጋር ሰራ ብዙ ጊዜ ከሷ ጋር ሰራ ምናምን ለዛ ነው እንጂ ሰው ከማንኛውም ሴት ጋር ገናኛል አብረ ብቻ ሰራ ወይ ሷ ጋር ሲያዩ ደስ ይላቸዋል እሱ የሷ አመለካከት ነው እኛ ጥሩ ጓደኛሞች ነን ሷ አትበጥጥ ኦኬ ሌላው ደግሞ አሁን ባለፈው የሰራነው ቪዲዮ ላይ ብዙ ኮሜንቶችን ያያየው ነበር ሰው በጣም በጥሩ ሁኔታ ነው የተቀበለ አንተስ እንዴት ታየው ሰው ይሰውን አቀባበል አቆንጆ ነው አሪፍ ነው በርግጥ ለራሴ ጊዜ ሰጥቼ ነው መመለስ የፈለኩት የነበረው ለዛ ነው ሞር ኢነርጂቲክ ሆነ ሰው የሚያቀኝ ኮንቴንቴ ያው በጥራትም በኳሊቲም በእንትን በሂውመርም አሪፍ ስራዎች አሉኝ ቢያስባለሁ ሰው ያ ነገር ስለሚወደው አሁን ላይ በቃ በተሻለ ነገር እንደምመጣ ከዚህ ፍቴም የነበረው ስራዎችም ምስክር ስለሆኑ ለዛ ነው ሰው አቀባበል ደስ ይላል ስለመጣህ ብቻ በጣም የተደሰቱ ሰዎች አሉ ደስ ይላል ያው የሰው እንደዚህ የሚያረግ በርግም ይማስበው ከዚህ ፍት በሰጠው ቫልዩ ልክ ነው ማለት ከዚህ ፍት በሰጠዋቸው የኮንቴንት ጥራትም ሆነ አሪፍ ነገር ስለማሳያቸው ስለነበር አሁን ጠፍቼ ስመጣ ደሞ በዛው ኢነርጂ ሲያዩኝ የሚደሰቱ ሰዎች አሉ ለዛ መሰለኝ እኔም ማደንቃለሁ ከለር ግሬድ ታረጋለ ኤቭሪ ቪዲዮዎች ላይ ሳሰለች እና እሱን ሳንግር አላልፈም አርናቂው በጣም አርናቂው ነኝ የምር ማለት ነው የፖስትኩን ቪዲዮዎች በሙሉ አይቻቸዋለሁ
عند كونتنت على الفيلم ارا اتكلم يمر ثانك يو بتام عارف يا زجاجواچون طياقيوچ بمولو چرشالو اوكي ارناقوتينم گلچالو تومي سلامتا بتام امسگنالو ثانك يو تدي استوديو سلسرا بزي نيو لويك كزي بوالا اي ترافل فيديوچ ملاي منامن አብረን እንትን አንድ አይነት ኮንተንት ሰራለን ኢትራቭል ግን አብረን እንትን ብለን አናቀም ለምንድነው አስቦታ ካለ ቀርተኛ አጣቀ ያ ልክ ፍቅረኛ ያያስኩ ግዜ ትንሽ ለጥራይ ሞከርከና እኔ ሰራው በራሴ ከዛ ደግሞ ትራቭል ሲያረግ ይጥራኛል ቢያስባሉ ጥሎኝ ሄደ ሲንግል ሲንግሎችን ነው እንጠራ ትራቭል ላይ ደግሞ አሁን ሲንግል ቴንክ ዩ ሸባት እመጭ ካሁን የነበረን ቆይታ ይሄንን ይመስላል ከቢ ቦይ ቶሚ ጋር ውድ የፈገግታ ረክ ተከታታዮች ከዚህ በኋላ ፈገግታ ይልያችሁ ሰብስክራይብ ሼር ላይክ የኔንም የቶሚንም